ክቡራን ተመልካቾቻችን፣ የፊታችን ጥቅምት 22 ቀን የከተማ መዘጋጃ ቤቶችና ከንቲባ ምርጫ ይካሄዳል። ይህን በማስመልከትም ዘንድሮ ኢትዮጵያ የይሁዳውያን ተወዳዳሪዎች ቁጥር እየበዛ ሆኖ እየታየ ነው። በተለያዩ ከተማዎች ለውድድር ቀርበዋል። ዛሬ ለውድድር ከቀረቡት መካከል ወደ ሀዴራ ከተማ እናተኩርና ሁለት ተወዳዳሪዎችን ወደ ስቱዲዮ ጋብዘናል። ጤና ይስጥልኝ ዘሚር ጀግናው። ጤና ይስጥልኝ። ጤና ይስጥልኝ ሙቴ መብራት። ጤና ይስጥልኝ። ሁለቱም የተለያዩ ፓርቲ ተወዳዳሪዎች ናቸው። በመጀመሪያ እስኪ ሙት በአንተን ጀመር። ኢሁድ አኺም ይባላል ፓርቲያችሁ፣ አላማው ምንድን ነው? ኢሁድ አኺም ባለፈው 20 ዓመት የተቋቋመ የተዘጋጀ ነው። 20 ዓመት አላማው ለህብረተሰባችን በሀዴራ ክልል ያሉትን ውስጦች እርዳታ ለመስጠት በየአይነቶቹ ነገሮች፣ ለምሳሌ ለልጆች፣ ለሽማግሎች፣ ለወጣቶች በስራም ፍላጋ ይህን ሁላ ለማዘጋጀት ነው የተቋቋመነ እና በየኤሪያው ያለውን ሰራተኞችና የስራ ድርሻውን ከዛ ኢትዮጵያ ውስጥ ብቻ ናቸው ኢሁድ አኺም ያላችሁት? ኢሁድ አኺም የኢትዮጵያዊ ፓርቲ ነው። በአማርኛው የወንድማማች አንድነት ይባላል ፓርቲው። በየ5 ዓመቱም ፕራይመሪ እናደርጋለን፣ የውስጥ ምርጫ። ከዛ አንድ የወጣ ሁለት የወጣ እንዲህ ብለን ዝግጅት በቅደም ተከተሉ። ለምሳሌ በዛሬው በአሁኑ ምርጫ እኔ ሊቀመንበር ተመረጥኩኝ። 15 ተወዳዳሪዎች ለህብረተሰባችን ልንረዳ ያሉተይ በሀዴራ ውስጥ ያሉተይ በየእስር ቤቶቹ ፍላጎት ያላቸው እነሱ ተወዳድረው ከውድድሩ መተን በአንድ ቀን ተመረጥነ። ምርጫውም ደግሞ ዝግጁ የሆነ እንደ አገሩ ፓርቲ ለምሳሌ የተፈቅዱት አድርገናል። ይሄ ወይም ምልመላ በኢትዮጵያኖች ምልመላ አድርገን ከ5000 መራጮች ወደ 2000 ተመዘገቡና ከዛም በኋላ ለምርጫው ወደ 700 መጥተው መረጡ። ኦኬ፣ ገባ። ግልጽ ነው። ለመግቢያ ያለው አሁን ወደ ዛሚር ጀግናው ነለፍ። ዛሚር በዕብራይስጥ ነው የሚናገረው፣ ይተረጉማል። ዛሚር አንተ ደግሞ አትኖዋ ኅብረተ ኢትዮጵያ ከሚባለው ነው ክለ ነው የተሳተፈው። በቃሽ ለፍለ ዛንተ ክታት ላይ ጌታጽሚ ሊኮርም ዛሚር ጀግናው እኔ የልድ ሽሚ መሸባ በንሽሎ ሽሚ መሸሽ እናሱ ፕሉስ ሽናይን መጀመሪያ ራሴን ላስታውቅ ነው የሚለው ዛሚር ጀግናው እባላለሁ። 36 ዓመቴ ነው። ባለትዳር ነኝ። የልጆች አባት ነኝ። አኔ ሜኸደራ ምሽላ ሽሞኔ መሸሽ ኦቨድ አኔ ካዮም ኦቨድ ኪያጽማይ ለል ፕሮክቲም ጋም በምሳሪያ ምሻላ ሞ ምሳሪያ ክሊታ ምሳሪያ ሽኩም ሽኩኖት ואני עצמאי כמו שאמרתי בתחום הייעוץ והדרכה בתחום של ניהול הקמת עסק זמיר מילו ራሴን ችዬ ምሰራ ሰው ነኝ። የግል ስራ ነው ያለኝ። አማካሪ ሆኜ ነው ምሰራው። የተለያዩ ፕሮጀክቶችንም በአስተዳደርነት እና በሳስካጅነት እመራለሁ። ከዛም አልፎ ተርፎ ምክር አካፍላለሁ ነው። ኦኬ፣ ስለ ድርጅታችሁ። ድርጅቱ ትኗ ኅብረተ ኢትዮጵያ ትኗ ሽበራሻ ዑመረት ኸድበ ኢየሕዝቅኤል אנחנו לפני שבכלל התחברנו אליה, כמו שחברי מוטי סיפר, היינו בתהליך של איחוד, לערכת כולם ביחד, למען מטרה משותפת, זאת הקהילה. התבצע תהליך יחסית ארוך מ-2012. אוקיי, לתרגום. סומי לאום, מג'מרי הדרג'ה, דרג'יתו ליקמבר חדבה, איסקרי. ይባላሉ። ከእሳቸው ጋር ነው አሁን አብረን በዚህ እንቅስቃሴ ውስጥ የምንሳተፈው። ከዛ በፊት ግን በተቻለ መጠን ከኢሁድ አኺም ጋር በአንድ ላይ ሆነን ኢትዮጵያኖች አንድ ላይ ሆነን አንድ ላይ ለመስራትን ፍላጎት ነበርን። ከ2012 ዓ ም ጀምሮ ብዙ ጥረት ተደርጎ ነበር። አሁን እዛ ሻማ በ2012 ክቡጻት ጽሄሬ ሚታርገና ואמרה אנחנו צריכים לעשות שינוי אמיתי מה שקיים לא עובד. በ2012 ዓ ም ወጣቶች ሰባስበን አሁን ያለው ተጨባጭ ሁኔታ መለወጥ አለበት፣ ወጣቶች ነን ሰባስበን መለወጥ አለበት፣ ያለፈው የነበረው ወደፊት መሄድ አይችልም፣ ስለዚህ መለወጥ አለበት ብለን ተናገር። እንዲያ ብለን በ15-30 ጸይሬ התכנסנו חד לשבוע בימי שישי אמרנו בוא נעשה מיפוי צרכים של הקהילה מה הצרכים שלה. אוקיי, 15-30 ምን ወጣቶች 44 እየሰበሰብን ለየሳምንቱ አንድ ቀን ተነጋግረን ነበር። ይሄ ህብረተሰባችን ዋና ዋና ችግሮች ምንድን ናቸው እና እንመርምና እናጥናለን። אנחנו התקדמנו, התחלנו מפת התאריכים לגבי הבחירות, לגבי ההתארגות של הקהילה, ראינו שזה מתחיל להתקדם. אנחנו אמרנו בסופו של דבר, הקבוצה שהייתה את הצעירים אמרו, שמע,
אנחנו בוא נלך באופן עצמאי, נקים תנועה. תעזוב איתי חודכים, זה מה שאמרו לי. כזה אותם סוגי סוגי סנגגר, זה בצ'אצ'ן מייד אלבן, כהודכים גרם להון מייד אלבנם. רסאצ'ן שלנו, לרסאצ'ן ג'ישת הקוקומן, רסאצ'ן מפתיר פרליג אלבן. אבל למה? אז זהו, זה מה שאני בהגיחה. אני החלטתי, בסופו של תהליך, ב-2008 למשל, ב-2008 אני הייתי יושב ראש מטה של איחוד אחים. דוד היה מקום ראשון, מוטי היה מקום שני, ועשיתי הכל בשביל ששניהם ייכנסו. בואו נשמע את המתברת, ימרצ'או כזה לקמבר נברקוני, ימרצ'או במכה אלונית. אולתו דוד ומוטי, הם דימרדו כפתגע את הרצה דרגי נבא. אבל מה קרה? אבל מנו נבאז בואו נשמע. עליי אחד, בסוף מה שקרה, אוקיי, אני אמרתי, תשמעו, חבר'ה, תעזבו, בואו להיכנס לאיחוד אחים, נזרים דם חדש, כוח צעיר. כולי אמר על סדר, לא איתן אגרו על קדם. אוקיי, בסוף של תהליך, אנחנו, אני אצלח להשפיע על הקבוצה ונכנסו לאיחוד אחים. כזה בועלה, נקבזו קרקר נמוגות בועלה, אני וואלינגות של הסמיני, אותם של הסמיני, איחוד אחים אבל למון, שאלת. יפה, נכנסו לאיחוד אחים, באיחוד אחים מה שקרה זה, נוצר חוסר אמון טוטלי בין הצעירים להנהלה הקיימת. הנהלה ישנה. אוקיי. באיחוד אחים, כגב במוהלה, באמרארונה, בין ימקה כבודת סוכקן, על המתבא מתפתר. שנייה. למן? יאולי, הון עשו נדתקסו, זיל גבל פלגקום, גן כמתאו. באתר בלהונתה. אתר בלהונתה נגרן לו. ארגית נדלו, בהולת אישי, עשרה הולת, יהון פרוגרם לנדף, כאיחוד אחים גר גבתן, הולת של לנדן מררת, הנה מענדו אותת נהי. አወረው ሰርተን ህግ ደንቡን እኛ አብረን ነው የሰራነው ሁሉንም ነገር በጅ ብልጫ በዲሞክራሲ ሆነ አዘጋጅተን ለምርጫው ቀረብነ ምርጫው سنቀርብ ያን ቀን በ18 ቀን 3ኛ ወር ነው ምርጫው የተካሄደ ያን ጊዜ እንዳመት በዓል ነው የተቆጠረ በምን ነው ኸዲራ የተመዘገበው ያልተመዘገበው መጥቶ ለተሳትፎ ሊሳተፍ ያውም አግቡነ ብለው ነበር በዛን ጊዜ ምርጫው 8 ሰዓት እስከ 8 ሰዓት አካሄድ ነው ከዛም በኋላ እስከ 3 ሰዓት ቆጠራ ሆነ ቆጠራ ከሆነ በኋላ በሁለት ኦሪክ ዲን ነው ይሄም የሆነ ሁለት ኦሪክ ዲን አስመራጭ ኮሚቴ እኛ የመረጥነው አብራን ይቀርታ ይቀርታ ምንድነው שמוטי, מכל הכבוד, אתה מדלג עליהם. אוקיי, ואתה היית בדיוק... זמיר מילו, מוטי, בתקל מי נגרת שהוא נגרות שאלו, נהיה לפעד שהוא נגרות שאלו. שנייה, אמרת איזה. יאול, הניה בתקל נו מנגר. סלזי, הניה במרצאו גזה, תקהידן, סתסוס סעת הולדשין, הניהם זמירם הולן, הולדשין כותבילן, ውጤት ውስጥ የሚወጣ ጠበቅነ ከዛም በኋላ ሳምንት ካለፈ በኋላ ዛሚር እንደጠቀሰው የሆነ ደረጃቸው የተቀበሉት የተወሰኑ ሰዎች ሎ አንድ ሎሊቀ መንበሩ ወይ ተከታዩ አይደለም ከዛም በኋላ ነው ዛሚር 6 ቦታ ሲያገኝ ከሌሎች ጋርም አብረው ያልገቡ እኛ ያሰብነው በህግ ደንቡ 1 እስከ 11 የአስመራጭ ኮሚቴ የኮሚቴው የስራ አስኪያጅ ሊሆኑ ናቸውና አዎ የተበቀረው እነዚህ እንዲሆኑ ወሰነ ኋላ ዛሚር ሳይመረጥ ቀረ በዚህ ምክንያት ችግር ተፈጠረ ችግሩ ከተፈጠረ በኋላ እኛም በስንቱን ልመና በሽማግሌ በጓደኞች የለመነ ኑ እኛ ህዝባችን አንከፈፍለው ሚጎዳው እኛ አይደለንም እኔና አንተ አንጎዳም ስራችን ተሳካለ በግልጽ ነው ግልጽ ነው ብላችሁ ለምን አጥራ አልተሳካም ዛሚር ምንድነው ስማይ ነገሮች ላይ ወይም ኮል አዙይ ማሽውም ለምን ወደ አይደለም ነው የሚለው አረየ ከከከ ለምን כמו שאמרתי לך אני עליי שמה הוא סגן של דוד ماشي אבל מרצה נגר תקשיב, יש, היו בחירות, אוקיי? אני לא, עובדה, היו בחירות. אז זה לא, אני אומר, בוא נבדוק מה היה. אנחנו בערך אמרנו, היו בחירות. אוקיי. לפני זה היו, לא מעניין אותי. היה בחירות, היה זה. ועדת הבחירות, כמה זמן לקחת לדווח על תוצאות? 3 שבועות, אוקיי? בדרך כלל במקום תקין, כן, אומרים באותו ערב, או יום לאחרת. איך זה לקחת 3 שבועות? ምርጫ መኖሩን አልተከራከርኩም ምርጫ ነበር ምርጫ ከተደረገ በኋላ ውጤቱ ለመናገር አስመራጭ ኮሚቴ 3 ሳምንት ፈጀበት በሌላው ቦታ
ወይ በማታው ነው ወይ በነጋታው ነው የሚታወቀው። እዚህ ልክ ታክሽሊ ሞቲ አልተፈያ አልፈከሽ አልተፈያ አንተ ሰማህ አጋሽኒ ተል ደበረጋ ዘይካ ሽታይን ሞቲ አታይደ ቢዱክ አንያ ኸረይ ብኺሮት ያ አማቲሎ አንያ ወሶሊ ፓጊሽት ኸ ንፍጋሽቲቶ אני כבר ידעתי את התהליך שהולך לקרות. נפגשתי איתו ואמרתי לו, מוטי, יש דברים שהיו קרו שמה, תתקן. קבלת שעה בוהלה, כמוטים מתארצ'ו, תגנאי אתם תנאר נבר. יתפתאום לגרו שלו, יתפתאו סלטות שלו, נסתקה כלל לבת שעולה. אמרתי לו, אני אגיד לך, אחד, כל האמור התפקדות של הקהילה, פקדנו אותה, האנשים סמכו ונתנו לנו את הפרטים שלהם, כל הפרטים שלהם היו בכלל במחשב אחר, מחוץ לבית המפלגה, זה אחד. שתיים, ביום הבחירות היו 64 מתפקדי הליכוד, שלא שייכים לאיחוד אחים, היו בפנים. דבר שלישי, לא, יש עוד משהו, דבר שלישי שהוא חשוב, אנחנו פקדנו, הבאנו את זה לוועדת הבחירות ולמזכיר המפלגה. מה שקרה זה שאנשים שאנחנו פקדנו בהם לא הופיעו במערכת הבחירות, בקלפי עצמו. למה לא הופיעו? למה לא הופיעו? זה מה שאני ביקשנו, אנחנו, רגע שנייה, פנינו בצורה מסודרת, רגע שנייה, פנינו בצורה מסודרת, גם למזכיר המפלגה וגם לוועדת הבחירות, ביקשנו חבר'ה, בואו תבדקו, אם אתם מוצאים טעות, אנחנו, המטרה היא הקהילה, אנחנו רוצים לעזור לקהילה, אנחנו מבטרים, ניכנס, אם בדקתם ומצאתם טעויות, אז אנא תקנו אותם. אוקיי, אוקיי, בבקשה, שנייה. አሁን ስሚለው ሶስት ሰጠው ተፈጠረው አንደኛ የተፈጠረው ስተት ስም ዘዝር ያለበት ኮምፒውተር ወቦታል ነበር በሌላ ኮምፒውተር የተቀመጠው ሁለተኛ በመርጫው ቀን 64 ሚሊዮን ልኩ ፓርቲ አባል ሳይሆኑ ሳትፈዋል በመርጫው ሶስተኛው ደግሞ እኛ የመለመልናቸው ስም ዝርዝር በመርጫው ኮምፒውተር ላይ አልነበረና ወንጣት ነው ምረጣል ቻሉ ነው ማለት ነው አሁን ፈካምታ ይሄ ኡብዶት ነው ያሽ አላታ ታክዞዋል አታ ታክዞዋል ዘካ ካሻ ዛሚየር ትክክል ላይ ነገር ይሄ 68 ምናምን የሚለው የሊኩድ ፓርቲ ባላተ እንዴት መጥቶ መረጡ? የውሸት ነገር ነው እንጂ ምንም ሀቅ ነገር የለበትም። ሁለተኛ እና አላህ ይባረክ አይታው ሽሞት ነው ወዶ ከታው ሽሞት ሮሽሞት ነው ራይታ ተደፒም ነው አሁን አልበሽኩም ስቴር ነው አሁን ይበት ከታው ሽሞት አዳታ ባለፍ አይን ግናው የውለፋሲ ምርጫው የተካሄደ በህግ ደም ለምሳሌ ለሶስት አመት ለመፈጀግል ለሶስት አመት ፈጀግ ውጤት ለማጋለብ ለሶስት አመት አልወሰደም። ይሄም አንዱ ዝም ብሎ ያው ስንት ጊዜ ሊፈጀው እንጂ በበነገታው ያውም እኮ አሁን በሳይህ ኤስኤምኤስ እሱ የላከልኝ ማዛልቱ ብሎ የላከልኝ በዛውን ሰዓት በሁለት ሰዓት አለኝ። መቼ ነው ውጤቱን የተናገራችሁት? ውጤቱ የተቀበልነው በዛን ሰዓት ወረድዲኑ እኔንና ሊቀመንበሩና ተከታዩን አቶ ዳዊት ዘገየ አሁለታችሁ ዘዘበ ድክረታ ከለሽ ተከማያ ትረዛ አብስጣ ከዛም በኋላ አለም ድክረታ አረበሽኩ አለ በለ ለቻታ ምደብርሽትዮት በመጣም ይመከን ኮላ ከቦት እሺ ለሁለታችን ተናገሩ ሌሎቹ ለምለውሉ ማለት ተናገረ ሌሎቹ በአደብ ድክረቱ ኦሬክ ዲኑ ራሱ ቁጥራቸው የተቀረረበ ስለሆነ በሁለት በሶስት ድምጽ ስለተበላለጡ ደግማችሁ ቁጥር ነው አዎ ደግማችሁ ቁጥሩት ብሎ አስቆጠረን በዛውን ሳምንት በአርብ ሁለት ቀን ካለፈ በኋላ በሙሉ ተተረገረ ሎ በመጡና ቁጥሩተይ ያውም እኮ እነዛ ግጥም የነበሩተይ 3 4 5 ነው 6 እሱ አልነበረም ለምን ቁጥሩ ሩቅ ነው የነበረ 6 ቁጥር ነው የነበረ ስለዚህ እሱ አልገባም ግን 3 4 አምስት ስለነሱ ተቆጠረና በአርብ ለት ነው የነበረ አመት ባል ገና ሊገባ ነበር ስለዚህ በአርብ ውጤቱን አስመራጭ ኮሚቴ ሰጡና ግልጽ ሆነ ከዛው አለ ግልጽ ሆነ ከዛም በኋላ ሌላውን ግን ትክዳል አንተ ቆቆቆይ ለመለሰል ነው አጠራጠየ ግዜ እንዲበቃቹ ሌሎቹን ነገሮች መናገር አለባቸው አይደል እዚህ ብቻ ነው እንትናገሩ ለጋበስኳቸው ሁን አንተ የምትለው እሱም ያቀርባቸው ማለትም ክስ እንበላቸው ቅሬታዎች የሚያቀርባቸው ቅሬታዎች በዝርዝር የተናገራቸው እነት አይደሉም ነው የምትለው እነት አይደሉም ለነገር ይሄ ቢሆን ስለዚህ ፍርድ ቤት አለ ፍርድ ቤት ስለምን ነው የተቆቀመ ለምን ነው ሁለት ኦሬክ ዲን ነበር ሁለት ኦሬክ ዲን አራት አስመራጭ ኮሚቴ 12 13 መራቅ የረደተኛ ያለ አስመራጭ ኮሚቴ የራሱ ቆጣሪ ነበር ኦኬ በቃ ግልጽ ነው ስለዚህ በፍርድ ቤት ለምሄድ
ይችሉ ነበር ነው አልሄዱም አልሄዱም መብታቸው ነው የነበረ ያውም ኮን ተነግረው ከፈለጋችሁ ውጤቱ ይሄ ነው ውጤቱ አስመራጭ ኮሚቴ እኛ በዚህ የፈረምነው እኛ እንቆማለን ኦኬ በቃ አሁን ዛሬ ነው ዛሬ አንተ አንሶት ደምት አለ ማርካ አሚቲ አለ ማርካ አላህኑ ቤት ምሽፓት ለምን አልሄዳችሁ ረጋ ነው ተከራ ከተም ቤት ምሽፓት አረጋ ከላማ ይባይ ነው ቤት ምሽፓት አታ ሚያየ ለ ለተحقيق ለሐከሩ ለማጻ ለጋሽ ክብረት ባዳም በንሽቪም كان من هذا الرقم كل هذا الرقم شنو ابو نخناس على جلخ من اللي تفطروا انت ملك على جلخ ادون موت يومير يات لك ايش عم بيت مشبط بس خيم مش مشبط كي اني بدي اشاور لك اخريوت زي احد على ليش على مين يقول اخريوت عشان دلخ نوت لهم قصو ميلو لا في نتي راسه لا يدوق لا راسه لا مسكسس نوت كبرتني بس استلوت انه ميلو كن انت لا لا لمن انا جلخ ما شو ترى جلخ اني بال ازولا كيلا بكل كوخي كل انرجي شلي اني بال ازولا كيلا ورسبوا لمرداتنا لما لمسالهم مترو نو اني لوبا كان امو هو يا اخريز يشوت ايت تو بيوتو كان مسغال يتغنن اباخو مسكره مفلغا راك شنيا مسكره مفلغا لا مسغال يتغنن زيك وانا راك مو طفاتنيا راسو مكبكنا ما كلاكس لما يشل الفساس نو شنيا شنيا دول مشبط اخا اباخو عمر يا لك ديمقراطي انا جي لك عليك ديمقراطيه تصوز دخلت دادي لاما ميتو 15 12 يصوف عمرو لو ما من بخيرات اباخور يخليت زكن اجاب سيم لك مشو عمر قام لو يجوني من تفطر انا منت من تفطر انا منت لو انت من تفطر من تفطر احد زي انا لا ايش انا كما شو عمرين كان اي باخدانيت من عرب من عرب صوت انا اجي لك شارخ بانو وعمرو تفجكو تتصاوت ام لا مسوق غير ما يمروني انا باجي منسوي مش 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 من البروجكت ماتسيم ما هم بيقولوا يا زي يلادي مستباو لافريا زي لوجيشا شلي ارغون باري زي خان شتايم علي دي بارت علي دي فيسكا بو فينيشي وزبارتي لك ما تخدشما انت سالت اوتي ما تخدشما تبدوك على ب ج ام زي نكون انت تستخدم تمرين ممتصوت ولشاب ام زي نكون علي يعزوم لك امتي لو على ما عمر شما بكا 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 كوش ليا شنو ترجم عزبو ያው ይፍላል እሱ ለተመታተ ተርጉም አለ እንዴ እሱ ሚለው ከ15 እስከ 12 ይሄን ምርጫ ለማመንበትም ደጋግሞ ተናግረዋል እኔም ደጋግሞ የጠረቸው እሱ ነው ማነጋገረዋለሁ መለውጥ አለበት መቀየር አለበት ግን ይሄን እነሱ እንደ ልጅ አርገው ነው የቆጠሩ ስለዚህ ስላልተቀበሉ ይሄን ሁኔታ ተፈጠረ ሚለው ለመጨረሻ አሁን 12 ያለው ይሄን አንዱ ውሸት ነው አንተ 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 ሁሉ የሚያቀርበው ነገር እውነት አለም ትላለ እሱ ደግሞ አንተ ደግሞ ታቀርበው እውነት አለም ይላል ማለት አሁንም ለማየት ይችላል ይሄን ለመጠየቅ ይችላል ያውም ቆ ከፈለክ በኋላም ደግሞ የሆነ ሂደህ መርመራ ለማምጣት ከዚህም ለማግባት ይችላል ለምሳሌ አሁን እነሱ ያሉ አምስት ናቸው ከ15ቱ አምስት ወደ ሌላ ቦታ ሄደዋል ከአምስቱ ደግሞ ከፓርቲው ከስራት ከሀጅ ያሉት የነበሩት አንድ ስታር 11 የገቡት ብቻ 3 ናቸው ከዛ ኦኬ ግን ይቀርታ 3 ንዛ 11 አታን ሰርታ ሶሻል አሺ አታ ተቻገ አንተ ሰው ጋር አኒ ተክሽ አኒ አኒ ዑመር ለካ አኒ ኢማሳራ ኸበ ሽታንግ ኸበ ሽታይም ፓርሹ አልኩጂ አንኮል በሽሞት አንኮል በሽሞት ሎ ቆይ ሎ አባቲ ግታይ መጣ አሁን ያሽ ወደዚህ ምስፋሬ አሁን ያሉ ያው ኮንታክት ከፌስቡክም በትሙናቸው ለፎቶቸው ለማየት ይችላል አታይ ክላስታናሽ የሚያተረ ቢፎን መስጊልካ ይሄ ለካክታናሽ የሚያቆም ትላንተ ሰምተ ለባ አገርም ያየው ነው ያለ አሁን ከዛ ከአምስቱ 3 ናቸው ከአንድ እስከ 11 የገቡት አንዱ እሱ ነው ስድስተኛ ነው እና አኔ መከበታ ማቆም ይችላል አኔ ታሚሊ ማቆም ሺሺ በመጽያል ምሽብል ያሉት በስተቀረው ገና 11 የበለጠ 15 14 13 ኦኬ በቃ ይሄን እዚህ አሁን አቆም ኦኬ አሁን እዚህ እንደ መለስበት አለ በኋላ ላይ ግዜ አለ ቆይ እንደው ቆጎሎ ነው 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 በቃ በቃ ስለዚህ ወደ ሌላ ቦታ ሄዱ በቃ በቃ ሞቲ በኋላ ተመለስ ወደ ሌላ ሄዱበትን ጠይቃ ወደ መጨረሻው አለ ቆይ እንመለሳለን ዛሜ እንመለሳለን አላማቹ ምንድነው ብትመረጡስ ምንድነው ምታደርጉት እናንተ ትሬ አኒ ማሽ ማንያውቲ ዛሲያ አይ ወይ اني نتاتي تشانس لدافيد لموتي ولا خبرهم شلو 2008 شعبتي بشيلام شي مكنسو كاع خشوا لي 2008 على 2013 لوات شوم دابا اباخور خازر لعبت كيموكيت كليتا دافيد ماشي يقول اوسه
አባ ለምስፒክ ኤላም ታክል ወይላም ታይቆል ምንድን ነው አንተ ታል አንዮ መልካ አኻት አጥል ሊታፔል ባትሆማዘ ሸል ኺኑ ሽታይ יש הרבה פרויקטים בתוך הקהילה, ואני אומר לך זה מתוך בדיקה, לא סתם. אני הלכתי, בדקתי בפרויקט פאקט, איך 10 שנים מתנהל בתוך העיר, והבחור יודע את הכל, אוקיי? ומתנהל בצורה לא אחראית, התקציבים מוזרים למקומות הלא נכונים. אני בדקתי אחד אחד, וגם הבאתי המלצות. אוקיי, תן לי לתרגם אותך, לתרגם בכל. אתה בטלת נגן עליה. እሱ ሚለው አሁን እየተመረጡም ታደርጋላችሁ ድርጅታችሁን ያደርጋለን በየታየተኩ መጀመሪያ ደረጃ ለነሱ 5 አመት ጊዜ ሰጠነበት ኮሎጅ 2013 ምንም ለውጥራ ላይ ነው በዚህ ድርጅት ውስጥ ያቀረብ ነው እኛ ከፍተኛውን ትኩረት እናደርገው በትምርት ላይ ነው በትምርት ላይ ነው የተለያዩ ፕሮጀክቶችም አሉ ብዙ ገንዘብ ወጥቶባቸዋል በሚገባ ግን ተግባራዊ አልዋሉም ኦኬ ደባብ ለሳፍ ዘ ክላፕ ፕሲኮሎጂ አላኒ ማሚን በዚህ אנחנו צריכים להגיד שהצעירים הגיע הזמן שהצעירים ייקחו את המושכות אוקיי, להוביל את התהליך, המבוגרים צריכים להיות הכוח שלהם, ואנחנו צריכים להיות השופר שלהם. אוקיי. סמילאו, אלפינת מאוסד אלה בצ'ו בהונות, גזי יתלה ווטסלונה, תרוד יתלה ווטסלונה, ווטסוש נאצ'ו. ווטסוש יתלה לקוצ'ו, אני אפל נור נשלה, בתלה לקוצ'ו, מנגר נשלה, לא אותם מדרגן נשלה. נקודה אחת, תחום התעסוקה. תחום התעסוקה הוא דבר שחשוב לי מאוד. אוקיי, אנחנו רואים בכל הגופים הממשלתיים, אם זה בעירייה, אם זה בגופי סמך. כן, אין לנו נציגות שאנשים מסוגלים, ואני מאמין בצעירים שלנו, שהם יכולים להיכנס להשתלב בעבודה וגם לייצג אותנו בגאווה. מה ש10 שנים עם חיים אביטן לא נעשה. ከፍተኛ ትኩረት እናደርግበት የነበረው ደግሞ የሥራ ጉዳይ ይሆናል ብዙ የሥራ ቦታዎች አሉ ወጣቶቻችን ገብተው መስራት ይችላሉ ግን እስካሁን ድረስ መብት አልተሰጣቸውም እና አልተጠሩም አልተሳተፉበትም በቃ ምን ታደርጋላችሁ እናንተ ብትመረጡ የውል መጀመሪያ እኔ 15 አመት ነው ከኤሪያው ይሰራ በየሆኑ ክፍሎች ለውጭት ያሊ እኛ ወደ 3 አመት ሰርቻለሁ ባላም ደግሞ በጆይንት የፕሮጀክትን አላፊ ሆኜ ያስከህልኩኝ እዛም ሰርቻለሁ ባላም ደግሞ በሞኬር ክልተ እየሰራሁ ይሰርቻለሁ ይሄን ስሰራ ብዙ ስራዎች ሰርቻለሁ ለምሳሌ ከኸዲራ ዛሬ ቢታየው መጣ አራት ሙአዶን ለሽማግሎች አለና ይሄን 6 አመት ያውም ኮ 7 አመት ያዘ ነው አሁን ሚሰራ በየሳምንቱ የመጡ ሚሰራው ሸላግል በደሽ ሆነ ማለት ነው ሰፈሮች ነው ንጋታ ነው እሱ ያውቃቸው ለኔም ጥሩ ነው ማለት ነው የኛ ነገር አይሽ አንዱ ሽኩን ፒኤር አንዱ በሽኩን ጋዜት አንዱ በሽኩን ኦልጋ አንዱ በሽኩን ጋኔ አሎ ነው ይሄ አራቶችና አራት ቦታዎች ናቸው ለሽማግሎች ምናቀ ያደው ሁለተኛ ደግሞ ሙአዶን ለወጣቶች ለሰዓት በኋላ መተው የሚተማሩበት የሚጫወቱበት ግዚያቸውም ያሳልፉበት ሰርተና ላይ ሶስተኛ ደግሞ ለምሳሌ አንዳርታ የሚባል ነገር ወደ እስራኤል ሀገር ሊገቡ የሞቱ በሱዳን የሱዳንና በሌላ አቅጣጫም የሞቱ የኛ ህዝብ ብቻ በሱዳን አይደለም የመጣ በሌላ ቦታ የመጣውና ስለዚህ ለነሱ መታሰቢያ ቦታ በخلከተ ከይሎት የሚባለው ሀዛ አዘጋጅተን ጥሩ የሆነ በየአመቱ ያውንኮ ቴክስ ኢሮኒ ማምላክቲ ነው የሚሆር ኢርያው አውቆ በመጀመሪያ እኛ ራሳችን ሀበሾቹ እኛ ሰራ ነው አሁን ግን መምረጥማ 5000 ተቀርበናል ስንት ተቀላይ ከኸዲራ ነው አሪፍ አጠቃላይማ ወደ 7000 7500 ሊሆን ይችላሉ ሎሎ አጠቃላይ የኸዲራ ነው አ የኸዲራ ነው አሪ 90000 ዛሬ ደርሷል ኦኬ ግን አሁን ግን አጭር ሎሎ ግዜ ለማ ሎ ወደፊቱ ምን ነው ማንደሩ በሁለት ቃላት በሁለት ቃላት አንዱ ፒኑይ ቢኑ የሚባለው ወይ ማፍረሰ መስራት ይሄን አንዱን ለመስራት እንፈልጋለን ኢሪያው ከግባነ ከዛ መብቱ እኛው ከወሰድነው ነቀለዋለን ሁለተኛ ደግሞ ይሄ በየሰፈሮቹ በጣም ቆሽሿል በጣም ቆሽሽ ስለሆነ ይሄን ለማዘጋጀትና ቦታችን ማኩራት ያስፈልጋል ትምርቱ ምናምን ይሄን ባቀርለን ማሰራት ነው አንተ ያከስለ አንተ ያከስለ ለስተና ኩልቹ ይያከስለ ለን አንድ ለገበው ምር
השכונה שלנו מלוכלכת, לא מטופלת. איפה היה 10 שנים, 15 שנה שעבד בעירייה, ואמר שרגע... אהון עשו מילאו, לא יהיה תרבום כלום. אהון עשו מילאו, למשל, לקושה שעשרה לו, סקאונדר שעשר עשרה מסיסריית נברהון ווית, זה לא קושה. עכשיו הוא נזכה שיש. זה אחד. שתיים, לגבי המצבה. אני אומר, מעשה טוב מאוד. כל הכבוד למותי. ינדר טוב, הוא טוב, הוא לא. אבל למה לשים אותו בבית עלמין? למה לא להביא אותו? יש מצבות אנדרטות לזכר, כן? במרכז העיר, לא רק שמתייחס לאתיופים. עשו מילאו למדין, למשל אנדרטון המתעשר הנאורתו, למדין לא מקבר בוטה מדרגו, יצמאה קלו יקטבה מולי לבת מנור נברבת, היא נגרת לקלר אלם. אהון, יעתק על אוקסורונה, באנתן ואר לג'ם מרקוט? אוי, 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 באנתן יג'ם מרקוט, לזי מרקטאצ'ו, ארמאצ'ו מדינו, במרצ'ו קט, חזבון דיברתאצ'ו. יניהו ארמא פידלו קוף נומיבל, איחוד אחים, יהבשה פרטי, בהבשה מנקהדונו, איחוד אחים, קוף. ለከንቲባ እናንተ መደግፉታለሁ ወይስ የፈለጉ ሰው ለከንቲባው እንደግፋለን ያሁን ያለው ከንቲባ ነው እንደግፋው ያሁን ያለውን ኃይማ አቪታን የሚባለው እሱን ደግፋላችሁ አዎ እስተዛሬም አብረን ሰርተናል ሁለት ወረቀት ነው ያለው ሁለት ወረቀት አንድ ወረቀት ቁፌ እናንተ ነው ለተኛው ደግሞ እናንተ ምትሉት ኃይማ አቪታን እንደግፋለን ኃይማ አቪታን ነው እንደግፋለን ለብቻ ወረቀት ኃይማ አቪታን ነው አመሰግናለሁ አላህ ነው ራጽም ከመ ሸማት ይምከድ ባክስከሊ ኦኬ ለሽ ታይር አሁን ምክንም በአውዲዮ ይችላልው ለሙአጻ ዘ ረሽ ኩፍ ራክ למאמר סקובאו רש קוף בנצ' ורקף לי ולחדווה חזקאלי זה פתק צהוב לחדווה נתו עוד הדרה לי נכון לביצ' ורקף לחדווה חזקאלי ומהונה לבת ונוכלת ורקות מסקבת שלה נצ' אמסגנלו סטודיאטים ירס מתסלה נגגר כאן אמסגנלו מודי מתסלה נגגר כאן מלכה מדי למנילה צ'ו עלו קוראת נקורא את המלכה שצ'אצ'ין ከደረጃ ተቀጥለ ከተማኑ ነው እንግዲህ ምናልባትም ጊዜናዋ ችሎታ ካለን በመርጫው ጋር ተገኝተን ዘገባ እንደምናደርስ ተስፋ ላይ ጥቅምት 2 ቀን የከተማ መዘጋጃ ቤቶች እና ወቅት በዋይ አባላት እንዲሁም የከተማ ምርጫ ይከራል በድጋሚ አመሰግናለሁ ጊዜ ጀምር አመሰግናለሁ ሞት ጊዜ ስለተጠቀመ ሞት ሞት ታኒያ ደልቲ ተዳባ